እንደ መንግስቱ ኃይለ ማርያም በመተውን ይታወቃል። ሞቃ አርጋችሁ እስኪ መጀመሪያ ከዝናቡን ጀምር ዘይ ወደ መድረኩ ዝናቡ ዘይ አለንደ ሰላም አቀባበል እንዴት ነው ለዜድ? ዜዳችን እኔ የምልህ እኮ ዝናቡ መንግስቱ ነው ያባተን ስም ሁሉ አላቀው። አረ ተው ታቋለ ሲፍሻ ያው በመንግስቱ ዝናቡ ገብረ ስላሴ ግን መንግስቱ ቢሆን ከገብረ አይሻልም ወይ? አይ ከገብረ ገብረ ይሻል። ገብረ ገብረ ስላሴ ዋው። እንግዲህ የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ አገር ጥለው ዚምባብዌ ነው የሚገኙት። አንተ ግን እዚህ አለ። አዎ እግዚአብሔር ይመስገን። እንጀራ እየበላህባቸው ነው እንደው አግኝተው ያውቃሉ? አሁን ለምሳሌ ተደዋውላችሁ ታውቃላችሁ? አይ የለም። አዎ በልጅነቴ ግን ተገናኝተናል። ተው እንጂ እውነት አባት ናቸው እንዴ? አይደሉ። ከፍተ 15 ታዳጊ ነት ውስጥ እየሰራሁን በየአመቱ የእንትን የህፃናት አመት ምናምን የሚባል ነበር። በስነ ስርዓት ህፃናት ኮሚሽን ምናምን ተቋቁሞ እና በህፃናት አመት በሚከበርበት ሰዓት መዝሙር ዘምረናል ፊታቸው። እና ምናልባት ከእኔ ጋር የዘመሩት ልጆች ይህን ነገር ሲሰሙ በሳቅ ነው የሞቱት። እኔ ያረሰው የተጽፎ የተሰጠንን ዘፈን መዝሙር ነው የዘመርነው። እንዲህ ነው ምን ያህል መሰለህ፣ ከዓለም ህፃናት ጋር እንድንተባበር አባባ መንግስቱ አስጎብኙን ውጭ ሀገር ብለን ዘመርን። እሺ ወዲያው ሂዱ ተባልን ውጭ ሀገር። አዎ እሺ። ወደ 30 ልጆች ሶቪየት ህብረት ይሂዱ ተብሎ ተፈቀደ። ሄድክ? እኛ አልሄድንም። ማን ሄደበት? ግጥሙን የጻፉት ሶስት ልጆች። ተጠየቃችሁ እናንተ? ይሄዱ የተባሉት 30ዎቹ ይሄዱት ሌሎች አላቸው። ፐርፐስሊ እንትን የተባለ ነገር ነው፣ ግን እሳቸውን በጣም ነው ለውሳኔያቸው እስካሁን ድረስ አከብራቸዋል። ይሄ ነገር አሁንም ድረስ አለ። በጣም በሚገርማችሁ ሁኔታ የሴቶች ንጽህና መጠበቂያን በተመለከተ በዓለም አቀፍ ኮንፈረንስ ላይ የተገኙ አራት ወንዶች ባለፈው ምንድነው? እርግጥ ያው አንድ አዎ፣ ግን ሴቶቹ ቢሆን የተሻለ ነውና አንዳንዴ የህፃናት ፌስቲቫል ላይ የሚገኙ አዛውንቶች የህፃናት ፌስቲቫል እስኪ ህፃናት ቲያትር ምናምን አራት ሰው ላኩ ሲባል አዛውንት አንተ ነው ያረጀ ስትሄድ ወደ ልጅነት ቀየራለ በሚለው እንን ሞድጃለ ዘድ ስላየሁ በጣም ደስ ብሎኛል። በእግራችን ዘድ በጣም ቤርሙዳ ደግሞ አንደኛ እንደገና አንዴ ጨብጥ ለቤርሙዳ ቤርሙዳ ስንት ቲያትሮች ላይ ወይም አጠቃላይ ሰብሰብ ብለህ አድርገው ስንት ፊልሞችና ቲያትሮች ላይ እንደ ኮሎኔል መንግስቱ ሆነ ሰራ? 5 ፊልም እና አንድ አሁን እየታየ ያለው ከረንትሊ እየታየ ያለው ቤርሙዳ ላይ። ቤርሙዳ እንግዲህ ቤት የለኝ። በዓሉ ግርማ ቤርሙዳ። አዎ ቤርሙዳ ነው። ሰውየው በድንገት ደብዛው ጠፍቷል። በዓሉ ግርማ ቤርሙዳ። የበላው ጅብ ባይጮህም እሱ ግን በሀገር ፍቅር እየተጣራ ነው። ማሰቃየት ራሱን እየቻለ ሳይንስ እዚያው አዙሪቱ ውስጥ ሰልቅጦ በሚያስቀረው ቤርሙዳ በአጣብቂኝ ተይዞ ሐቅ እውነትን ይዞ ከሐሰት ጋር ተፋጧል። ከፍጻሜው ዋዜማ ላይ በዓሉ ግርማ ቤርሙዳ። መቼም እንደ ስምሽ ነበልባል እንዳሎች ተስፋ አደርጋል። ነይ እንደ ስምሽ ነበልባል። ደራሲ ውድነ ክፍሌ፣ አዘጋጅ ተሻለ አሰፋ፣ ዝግጅት አስተባባሪ ዮዲት አሰፋ። ፊት እንጂ ጀርባ የለን። ዘወትር እሁድ 8 ሰዓት ላይ በታላቁ የሀገር ፍቅር ቲያትር። ዜድ አሁን ከመንግስቱ ኃይለ ማርያም ውጪ ዜድ ሌላ ገጸ ባህሪ ተላብሶ ቢጫወት ሰው ይቀበለዋል ወይ? ሞክሮስ ያውቃል?
አረ በጣም ብዙ ብዙ ፊልሞች ተጫውቻለሁ ተቀብለውኛል እግዚአብሔር ይመስገን መንግስቱ ነው አላሉ ሳያስታውሱ ግን ምን አንድ ነገር ግን እናደዳለሁ ስየዘፈንኩኝ ማለት ሰርግ ያስጨፈርኩኝ ምናምን ስዘፈን ማለት ነው በቃ ታለም ይዛሬ ነው ይያልኩ ዝቡ እየጨፈር መንገይ ዘፈኑን በቃ አይሰሙትም መንገይ እንዴት ነው እንደታል ነው እና እንደዚህ ነገሮች አሉ ጄኔ ብዙ ፊልሞች ተጫውቻለሁ በጣም ብዙ ኮሎኔል መንግስቱ የጠቀሙን ያህል ምናልባት ደግሞ ፖለቲካውም ስለሆነ እሳቸው መስላቸው በጋግባብ ለመጠየቅ እስከማሰብ ሰውየው አሉኮ ብሎ እስከመጥቋቁም የደረሰብህን አጋጣሚ ስለሰማው ነው እነት ሸት አው አሉ ተብሎ አንዴ ይህ መጠቋቁም ሳይሆን ሆን ተብሎ የተፈጠረ ነገር ነው። እሺ ሰለሞን አስመላሽ ነው አጋዘ ኦፕሬሽን ስንሰራ መቀሌ ነው ያለው ዝናቡ ቀረጻው ሰዓት ስለደረሰ ልብስ ለብሰ ሆቴልናና ከሆቴል እንሄዳለን አላልና ቀድሞ የሆነ የሰራው ሴታፓል ኮሎኔል መንግስቱ እዚ መቀሌ ውስጥ ታይተዋል ምናምን ይባል እና ጓደኞቹ ጋር አብረው እየተዝናኑ ነው ሆቴል ውስጥ እና ኳኳ አደረገ ይግቡ አለ ከፍቼ ስገባ ቶሜ እንድጀሪ ነው የሆነው ሰው ብግድ ደምረው ምክንያቱም ልብሱ እንዳለ ነው በትረ መኮንኑ ምናምን እና እኔ እንደነገጥኩኝ እሱ ይሞታል በሳቅዛ እና እንደዚህ አይነት ነገር ስለዚህ በኮሎኔል መንግስቱ ፕራንክ ሁሉ አርጋሃል አዎ ለፕራንክ ሁሉ ይጠቀምባቸዋል ግን ዜድ አንተ በአጋጣሚ ወደ ቲያትሩና ፊልሙ ዓለም ገባህ እንጂ የነፍስ ጥሪህ ሙዚቀኛነት ነበር? አዎ እኔ ሙዚቀኛ ነኝ። የተማርኩትም ማቀውም በደንብ ማቀውም ሙዚቀኛ ነኝ። ለምን አልገፋበትም? ምክንያቱም ተሰማ ከብራኑ ተዘራ ጋር አብራችሁ ሙዚቃ ጀምራችሁ? አዎ ብራኑ ጌራ ወርቅ ነቀጥብ። አዎ ቲሄ እነሱ በሙዚቀኛነቱ ገፉ። ዜድ ግን ጥፋልና መንጌ እንዴት ታሪኩ እንዴ ነው? የተለያዩ ቲያትር ቤቶች በልጅነታችን ምናምን ልንቀጠር ሄደን ድምጽ አሪፍ ነው ግን ስታድግ ይበላሻል የሚባል ነገር አለ እና በዛ እንትን ከብዙ ሞክሬ ሲያቀተኝ እኔ ነግር ያለው የነፍስ ጥሪ ሙዚቃ ነው እና ምድር ጦር ጠቅላይ መምሪያ ይባል ነበረ ሙዚቀኛ ሻለቃ እዛ ለ16ኛ ክፍለ ጦር ድምጽ ይፈልጋል ሚል ማስተዋቂያ አዎ ዘሊይ እዚጋ ነው ከነገራ ጋር የተለያየ ነው እኔ ወደ ውትድርና አገባው ግን ወታደር ስለሆንክ ሙዚቃ ብቻ እኔ ግን እዛ ቦታ ላይ ሄደ ለሙዚቃ ቀጠር ስትጠይቅ ይመስለኛል ከኮሎኔል መንግስቱ ጋር የሆነ ዘመድ ሊሆን ይችላል ብለው ወዲያው የመቅጠር በተለየ ሁኔታ አንተን የማየት ነገር ነበር አይ አልመስልም ያንተ በትንሽነቴ ነው 16 አመቴ ነው የተቀጠርኩት በነገራችን ላይ አረ ተው እነት እና እንደውም 16 አመት በ16 አመቴ 18 አመት ብለ ነው የምትገባው 18 አመት ካልሞላ ትድርና ትቀጥያት ዋሽቻለሁ እና ጠቅሞኛል መዋሸቴ ለምን አሁን ጥረታ ሷ በ58 አመቴ ነው ጥረታው ታ እንዴ ገና ነኝ ግን በ58 አመቴ ነው የምወጣው ለጥረታው ምን ያህል ቀድሜ አንድ አራት አመት ምናምን ይቀረኛል ቲገና እኮ መስሪያ ላይ አዎ አረንሰራለን አይደል የክነ ጥበብ ሰው ጥረታ አይወጣም አይደል እንዴ አይወጣም አዎ እንዳባቶ ነው መተውን ይችላል በሬ ሁሉም ነገር ወጣትም መሆን ይቻላል አሁን እኔ እላለሁ እኔ ከልጄ ጋር እኮ የነኝ ነው ምለው ስንት ልጆች አሉ ሁለት ናቸው ወንዱ ልጅ 26 አመቱ ነው ዋው ሴቷ 17 አመቷ ነው እና እኔ 56 አመቴ ነው እሺ ስለዚህ ውስጤ 26 ነው የቆጠረው 56 ነው ከልጅ ጋራ ኩል ይሄ ነው ልጅዋል ለካ በጊዜ መወለድ ዝም ብዬ ወደኋላ ለመለስ ነው የልጅነት ነገር ከተነሳ እንግዲህ ሚኒስትሪ ፎቶ ደርሶኛልና እዚህ ላይ እውነት ዜድ ነው ወይ ይሄ የስምንተኛ ክፍል ፎቶ ነው ሚኒስትሪ አዎ አዎ 1974 ቁጭ አይዋሽም አለ 1974 ነው 14 አመቱ 14 አመቱ ይላል ደሞ በዛ ላይ ደው ውጤቴን ማየት ይችላል 90 እኮ ነው ሰቃይ እኮ ነው ሀይለኛ ተማሪ ነበር ሰቃይ ሀይለኛ ተማሪ እና ከዚህ ሁለት አመት በኋላ ነው እንግዲህ ውትድርና የገባሁት ኦ ትምህርት ላይ አሪፍ ሆነህ ውትድርናው ላይ ከመትገባ በትምህርቱ ሰቃይ ኮንክ ለምን አልቀጠልከም ሙዚቃው አላስቻለ እና ግን በጣም የሚገርም ነገር ከወጣው በኋላ ከድንዱ ወታደር ቤት ጦር ሜዳ ሄጄ ከመጣው በኋላ በሄራ ቴአትር ከተቀጠርኩ በኋላ ምናምን እንደገና ተምሬ አካውንቲንግ ተአጥነቼ
ተመርቄ ያስላል ራስህ አለቀከው አለቀ ትምርታ ይል አለቀው ያለ ከዛ በኋላ ብዙ ኮርሶች ተማርኩኝ የቪዲዮ ኤዲቲንግ ካሜራ ምናምን መማር እስካሁን ድረስ ወደፊት መማራል አዎ ለትምርት አይራድ ወለይ ማለት ዝግጁ እንዴ ሰቃይ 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 ፎቶዎችን ሳይ ለምሳሌ አንድ ፎቶ ጥቁር ሽዋዚንገር ተብሎ ነው የተለጠፈውና ወለቱ ስነስ ወጥን ነው እዩ ለ1979 ዓመተ ምህረት ነው እንዴ 19 ዓመት ነው እዚህ ላይ ጥቁር ሽዋዚንገር አይደለ ስታሎን ኮብራ ሚል ፊልም ወጥቶ ነበር ስታሎን በብላክ እና ይሄ ሲልቨስተር ስታሎን የሰራው ሲልቨስተር ስታሎን ነውና ፊልሙን አይቼ እንደመጣ ወዲያው ካምፕ ገብቼ ክላሽን ሽጉጤን አርጌ ምናም በቃ እሱን ለመምሰል አለኮ ግን እና የዛን ጊዜ ማየው ተወናዋል አያስተውቅም ይሄ ግን እንትም ከነመነጽር አማላይ ነበርኩ ግን አማላይ ነኝ እዚህ ላይ አማላይ ነኝ ክሊኮ ወብነ ሁነቱን ለምናገራል በራ እግዚአብሔር ይመስገን ምክንያቱም የተለየ ገጽታን ያለ ሁለት ነው ሁለት ነው አሁን እንስቶች በወጣትነት ጊዜ አይተው አሁን ድረትን አይቼዋለሁ ቆንቆሙ አለ የተለከፍኩበት ጊዜ ነበር መለከፍ ስለ የፍቅር ጥያቄ ቀረበል ጊዜ ነበር እዛው ትምርት ቤት ይያለው 76 የልጆች እናት በቃ አረተው ወለት እዛው ቀረበ እዛው ጥያቄው ተቀባይነት አገኘ ከዛ ኔ ወደዛው ወደ ሰሜን ሄድኩኝ ተመልሼ መጣሁኝ ተጋባን ልጆች ተወለዱ ዋው አንዳንድ የቀረበው የፍቅር ጥያቄ አንድ ነው አንዳንድ ማለት በዛን ጊዜ ከእንስት የፍቅር ጥያቄ ትንሽ ለየት ይላል አዎ አንተ አጋነ ሆኖ የምር ጠይቀህ ነው ልጆች እናት የውለት ነው አረተው እግዚአብሔር የውለት ነው አልችልበትም እንዲህ መልከፍ አልችልበትም የውነት ነው እንደዚህ ሴት ልጅ ምናምን እኔ ቆንጆ ጸጉር ያሽ ምናምን አልችልበትም አረተው የውነት አልችልም ስለዚህ እሷ የፍቅር ጥያቄ ባታቀርብ ኖሮ ቆመ ተቀር ነበር አዎ አረተው እንጃ እንግዲህ አይታወቅም ይሆናል እና ምን መሰረህ በቃ እሬ የትምርት ሰው ነኝ ትምርት ነው ማጠናው በዛ ላይ ደግሞ እንትንም የሆነ አቴንሽን ማልሰጥበት ምክንያት አለ በጣም እቺሳ ልጅ ነኝ እና ላንተ ፍቅር ለግዠሪ ነው ግን እንትንም አይደለም ሴቶች እኔን እንደዚህ እንትን ብለው ምናምን ይሉኛል ምን በቃ ትምርት ላይ ብቻ ነው ማጥናት ነው ምን ማለት ነው even ትምርት ቤት ውስጥ ኳስ አልጫወትም የሚገርም ነገር ለምን በቃ ማንበብ ነው ቀለም ነው ዘድ ቀለሙ አዎ ማንበብ ብቻ ነበር እና ብቻ አብሮኝ አደገ ግን ያገርም ብዙ ጊዜ እንዲ ዳርክ ለሆነ ስኪን አሁን ላይት ስኪን ስለሚበዛ ዳርክ ለሆነ ስኪን የተለያየ ቅጽል ሲሰጥ ይስማል በቅጽሎች ውስጥ አንተ አልፋል አዎ ባሪያው ይሉኛል በቃ ሻንቆ እንደውም አዋሳ ለስራ ሄጄ ነበርና 3 አመት ከ6 ወር የሆነ አዋሳ ቶታል ተካወከው ባንድ ነኝ ነኝ መሰረትኩት እዛ እሺ እና ባለቤቱ በስሜ አይተ ሻንቆ በቃ እንደ የፍቅር ነው እና እንደገና አዋሳ ውስጥ ባሪያው ነው የሚሉ እንጂ ዝናቡን ማንንም አያውቀው ማንንም እግዚአብሔር ማንንም አያውቀው በቃ ዝናቡ ባሪያው ነው ጓደኞችም እንደዛ ነው የሚሉኝ ያው ጥቁር ሰው የሚለው ዘፈን ጥቁርነትን በጣም ከፍ ያደረገ ነው። አንተ ስለ ቆዳ ከለር ስታስብ ምን ይስማል? ዘፍኛለሁ። ምን ብለ? ጥቁርነቱ በት አረተው? አዎ ያልወጣ ስራ አለኝ። እስኪ በድምጽ በእና ጥቁርነቱ በት ያንሻ ምን ነው ቦንኩ ይተፈል ምን እንትን ከዝምያን ካለም ፈርቶች ማል ማንዴላ ናይቺ ማርቲን ሉተር ኪንግን ትግሉን ሰምቼ ከጆሞ ኬንያታ ህብረትን አውቄ ከዋሜ ንክሩማን ከልቤ አርንቄ ከምዬ ሚኒሊክ ተምሬ ጀግንነት እጅጉን ወደድኩት የኔን ጥቁርነት የእድሜ ልክ ዘካ የምን ምናምን ሚል ያለ ሚሄድ ነው ነው እዛ ነገሩ ከመጽሐፍ ቅዱስ ነው የመጣው ማልየ ማልየ ዘሰለሞን ላይ የእስራኤል ቆነጃጅቶች ይሁን ጥቁር ነኝ ግን ውብ ነኝ ይላል ጠቢው ሰለሞን ጥቁር ሆኖ አይደለም ያው ስንተነት ነው ከሰው ስናጠይቅ ምናምን ውብ ነገር ያይናችን ብለን ነው
ስላይናችን ብለን ነው የተናገረው። ደስ ያለኝ ቀደም እንዳልኩ ነው ተቆር ሰው ከሚለው ዘፈን በፊት በኢትዮጵያ ሙዚቃ ታሪክ ብዙ ጊዜ ለቀይዳማ የተዛበት የቀይዳማማ እኔ ቄቼ ዘዋለ እኛን ያገለለ ነበር። አዎ በጣም እኮ መድሎና በደል ሲደርስ ደርሰብናል። በጣም በተለኛ ላይ ቢያንስ ለጠይሞች ተዘፍኗል ለጥቁር ግን አልተዘፈነም። ይወለ በራሳችን እጅ በራሳችን ድምጽ ራሳችን ነጻ አውጥተናል። አዎ ነጻ ለጥቁር ጥቁርነት ውበት ውበት ጌጥ ነው። ያለቀ ሙሉ አልበም አለ መቼ ይወጣል? ቆይቷል ሰፊዬ እውትና ትንሽ ያው ሞዲፋይ መደረግ ያስፈልጋል ወደ አሁኑ ለማምጣት። መቼም ዜማ ያረጅም በዚህ ነው ያምናሉ። ትንሽ ግን ዘመኑን መስሎ ፕሮዲውሰር ፈልጋ በተለይ አሁን የዲጂታል ዘመን ነው ምናምን ወደዛ ምናምን አምጥቶ ምናምን ለመስራት ሙሉ አልበም ከዛም በላይ ነው። ትንሽ አንድ 3 ብጨምርበት ረንዶም ይሆናል 2 አልበም ይሆናል የሰራው ዘፈን በጣም ብዙ ነው። ሰዋሰውን የመሰለ መተግበሪያ መጥቷሁን አሪፍ አሪፍ የተደበቁ ስራዎች ይወጡ ነው። ምን ችግር አለ? ለቅ እንጂ ሰዋሰዎችን እናናግራለን። እሺ አመሰግናለሁ። የዜድ አመሰግናለሁ። ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ። ሜትሮፖሊታን ሪል ስቴት ስማርት ሶሉሽን ለስማርት ኢንቨስተሮች ካሽዋ ቴክኖሎጂ አክሲዮን ማህበር በጣም በፍጥነት እያደገ የሚገኝ የቴክኖሎጂ ካምፓኒ ነው። ባለብዙ ቢሊዮን ብር ፕሮጀክት ባለቤት ከ10 በላይ ሶፍትዌር ቴክኖሎጂዎችን ማበልጸግ ይቻላል። አሽዋ ቴክኖሎጂ ለአጭር ጊዜ ብቻ የሚቆይ 200 ባለድርሻዎችን የሚያሳትፍ እና የልዩ ጥቅም ተጋሪ የሚያደርግ ልዩ የኢንቨስትመንት እድል ይዞ ቀርቧል። ታዲያ ምን ይጠብቃሉ? ትንሹ መግዛት የሚቻለው ከ50,000 ብር ጀምሮ ሲሆን በ500,000 ብር ኢንቨስትመንት በአራት ዓመት ውስጥ እስከ 6.9 ሚሊዮን ብር፣ በ1 ሚሊዮን ብር ኢንቨስትመንት እስከ 13 ሚሊዮን ብር ወይም በ5 ሚሊዮን ብር ኢንቨስትመንት እስከ 65 ሚሊዮን ብር በአጭር ጊዜ ውስጥ ትርፍ ያገኛል። 22 ታውን ስኩዌር ሞል 8ኛ ፎቅ ላይ በመምጣት በ0976005500 ይደውሉልን። አሽዋ ቴክኖሎጂ ሶሉሽን። የፎቶ ነገር ግን ጣመኝ። እስኪ ይሄንን ፎቶ ታስተውሰዋለህ የት እንደሆነ? ቲጋ ይሄ አድዋ ነው አይደል? አድዋ እዛው ቦታው ላይ? አዎ አድዋ ነው እዛው ነው። አድዋ ለሰራዊቱ ሙዚቃ እየሰራ ነው። ከኋላ ያለው የ16ኛ ክፍለ ጦር ኦርኬስትራ ነው። ቆይ ምን እየዘፈንክ ነው? አዎ ጦሩን እየቀሰቀስኩ ነው። የጦሩን ዘፈን አዎ ወኔ እየሰጠ አዎ። እና እዚህ ጋር በጣም የሚገርም ታሪክ አለኝ። ጦሩን አስጨፍር ያለው ተሸልም ያለው ማአት ነገር አርግ ያለው ልክ ዘፈኜ ወደ ድንኳን ዞሮ መቀየረ ወደ ድንኳን ሰይጥ የሆነ ኮነሬል ነው። አያቀኝም አላቀውም ግን ያው ማንኛውም ወታደር ያንተ አለቃ ነው። እና አንተ ሲለኝ ግብጭ ስቅቅጥ ማርከ ሰላምታ ሰጠ። እና እስቲ ቅድሙን ዘፈን ምን ነበር ያልከው? እስቲ አዎ ስቅቅጡን በለኝልኛል። ጅቢ ብላኝ ላሞራ ላቢዮቴ ድንበሬን ላስጠብቅ በደንብ አጥንቴ። ጥሩ ነው ዘፈኑ ግን በዚህ ሰውነት እንኳን ጅብ አይጥም አይበላ። ቀጭን ነበርክ? አዎ ቀጫጫ ነበርኩ። እና ጅብ አጥንት አይግጥም አለ? አዎ ሸንኮራ ገዳይ በላም ግን ወኔው ልነግር አልቻለም የነበረው ወኔ። ግን የሚገርም ዜድ በሂደት ነው ኮሎኔል መንግስቱን እየመሰልኩኝ ነው ትንሽ
እንጂ ከልኝነት ጀምሮ ራቅ ሌላ ፊት እየተቀየረ ነው የመጣው። እስኪ የፎቶ ጥያቄ ጥሞኛል። ይሄ አቤት ከኮሎኔል መንግስቱ ውጪ ዳና መርማሪ ፖሊስ ወጣ። አዎ ዳና ላይ ነው። ሁለት ዓመት ሰርተናል እዚህ ላይ። ኮማንደር መርማሪ ኮማንደር ነው። በጣም ከሰው ጋር ያገናኘኝ ድራማ ነው። እኔ በጣም ወድጄው የሰራሁት ድራማ ነው። እዛ ላይ ነው ዳና። እስኪ ቀጣይ የፎቶ ጥያቄ። በረከት መንግስታ፣ የተገናኛችሁ ከኮቪድ በፊት? በጣም ተወዳጅ ኤርትራዊ አቀንቃኝ ነው እንዴ? በጣም ብሔራዊ ቲያትርም ነበረ በነገራችን ላይ። የብሔራዊ ቲያትር ዘፋኝ ነበረ በስነስርዓት። በፊት የብሔራዊ ቲያትር ዘፋኝ ነው። የሆነ ሀብተ ጊዮርጊስ ድልድይ ጋር ይሁን ምናምን ምናምን ጋር የሰማሁት ታሪክ አለ። በረከት መንግስታ ሙዚቃ ቤት ሁሉ ነበረው ዙሮ ያኔ ኢትዮጵያን ኤርትራ እንዲያሉ። እና ኤርትራ ሄደን ነበረ ከኮቪድ በፊት። እና በጣም ነገርኝ መንገዬ ብሎ ነው የተቀበለ። እና ደስ አለኝ በቃ። እኔ ደግሞ በጣም የማደንቀው ድንቅ ድምፃዊ ነው አግኝቼ ነው በጣም ደስ ይል ነበር አቀባበላቸው። በጣም የሚያለቅሱ ሰዎች ሁሉ ነበሩ። የእውነት ለመናገር በጣም ደስ የሚል ነበር። ግን አሁን ኤርትራ ውስጥ ዜድ ከች ሲል መንጌ አልመሰልካቸው? ያቁኛል። በዚህ በፊልሙ በጣም ነው የሚያውቁት ኤርትራውያን። በነገራችን ላይ ያሉ በጣም ነው የሚያዩት። በጣም ያሉ በጣም ነው የሚያዩት። ዋው! እዚህ ጋር ይሄ ፎቶ ምንድን ነው? ፒያኖ ባር ነው። ፒያኖ ትጫወታለህ? ቅድም ስትጫወት አይቻለሁ ከቅኝት ባንድ ጋር። ዝም ብለው ቅድም ያው ፕራክቲስ ሲያደርጉ ኪ ለማስያዝ ዝም ብለው ነካካውኝ። ሙዚቀኛም ነህ? እኔ እንዲህ ነው። በቃ ምን ምንድን ነህ አንተ? እኔ አካውንታንት ነህ? አዎ። ግን አሁን እየሰራሁበት አይደለ? እሺ። እንዴ ተመርቃል። አካውንታንት፣ አካውንቲንግ አቀንቃኝ፣ አቀንቃኝ፣ ኪቦርዲስት ነኝ። ድራምስ እጫወታለሁ። ፊልም ተዋናይ። ጊታር እጫወታለሁ። ጊታር ከባህል ክራር እጫወታለሁ። ፊልም ትወና ላይም አለው። ቲያትር ምተውናለው። የቮካል ቴክኒክ አስተማሪ ነኝ። እንግዲህ ምን ልበል? ያው አሁን አንተ እንደገባኝ ከሆነ ግለሰብ ሳትሆን መስሪያ ቤት ነው። ለዜድ መስሪያ ቤት በቀራቸው ዘግዜ መስሪያ ቤት ነው እንደገባኝ። ብዙ ነገር ሁለገብ ሙዚቃዎች ትሞክራለህ? አሁን እኔ በብዛት ቆሜ ዘፍኛ አላቅም። እኔ እንደዚህ እየተጫወትኩ ነው ረጅም እድሜ ልጅ እንትን ያልኩት ኪቦርድ እየተጫወትኩ ነው መስፈን እንትን ያልኩት። እና ብሔራዊ ቲያትር ስቀጠር ነው ያን ያህል ባንድ ታውቀዋለህ፣ ግሬሱን ታዲያስ 34 ሙዚቃ መሳሪያ ተጫዋች ያለው እንደውም እኔ በአፍሪካ ውስጥም እንደዚህ አይነት ባንድ ያለ አይመስለኝም። በጣም ደረጃውን የጠበቀ ስራ ክላሲክ የሆነ ከእነሱ ጋር እዛ ላይ ቤተብ ቲቪቴን ተው አታውሩሊ ሌላ ከሷ ዜና በቀር አታውሩሊ ሌላ ከሷ ዜና በቀር አስራኝ ትብትብ አርጋኝ ሄዳለች ከሀገር። የኔ ሀሳብ እሷ ናት የልቤ ወለላ፣ የእሷን የእሷን እንጂን አታውሩሊ ሌላ። እንደዚህ ስጨነቅ ናፍቆቷን ስባች ኖራ ሳት ከዳኝ ሞታ እንደሁን እንጂ ወይ ጥቁሩ ማህሙድ ጥቁሩ ማህሙድ የጋሽ ማህሙድ ዘፈን ይመችሃል? አዎ፣ የጋሽ ማህሙድ፣ ጌታቸው ካሳ፣ ሙሉቀን እነዚህን ጨዋታ እና ደግሞ ይሄ ባለቤት የሌላቸው ግን የሚታወቁ ዘፈኖች አሉ አይደል? እኔ ባለቤት የሌላቸው ውሾች ነው የማውቀው። ማለት አሉ ዘፈኖች አሉ። የኢትዮጵያ ናቸው። የማን ነው አትልም። ባቲናውን የማን ነው ትላለህ? እሱማ ትዝታ የማን የህዝብ ነው። እነዚህ ዘፈኖች ላይ በተለይ ስሎ ሙዚቃ ላይ በጣም ሰርግ ላይ አሁን እንደ ሙያ ከፊልሙ ጎን ለጎን በደንብ ተጠርተ ታቀነቅናለህ? አዎ፣ ዘፈንቴ በደንብ በስነስርዓት በደንብ ነው ዘፍነው። እንደውም የራሴ ባንድ ሁሉ ነበረኝ። ያው በሆነ አጋጣሚ ቀረ
ቀረ ዜድ ባንድ አዎ ተቀረ በቃ እና እንትናል ግን አሁን ይጠሩኛል ነዘፍናሉ ጥሩ ጥሩ ጓደኞች አሉ ተዘስላቸው አ ለሰይፉ ቤቢስ ተመልካቾች እንደው አደ እንደው ከተለመነ እኮ ዜድ ከቅኝት ባንድ ጋር ሊዘፍን ይችላል እስኪ ለበኋላ ጠይቁት እስኪ አዎ አየ እሺ እሺ አንድ ከጋሽ ማህሙድ አደራ አደ ግድ ችግር ይል ጫውታል በህይወት በጣም አስቸጋሪ የምትለው ጊዜ መቼ ነው ያስተምራል እንጂ አስቸጋሪ ጊዜ ወታደር ቤት ነው ወታደር ቤት ያው ፈትኖ በጣም በስልጠና ወቅት ራሱ የሚያሰለጥንህ ወገን አይመስልህም ግን ሼፕ ያረጋህ ነው የሚወጣ እነዛ ነገር አስቸጋሪዎች ናቸው ከዛ ወደ ውጤት ስትመጣ ግን ያው አሁን ላለህበት ማንነትህ ቀጥ አርጎ እንትን ሚልህ የሚያኖርህ ነው ከዛ ውጪ አስቸጋሪ የነበረብኝ ነገር የልጆቼ እናት በሞት ያጣው ጊዜ ነበር እና በጣም እንትን ብዬ ነበር በቃ ኦልሞስት ከሞያ ሁሉ ለወጣ ሁሉ ነበር ምክንያቱም ያው አብረስታድክ በጣም ከባድ ነው በዛን ወቅት በጣም ከባድ ጊዜ ነበር ለኔ ግን እግዚአብሔር ደግሞ ያው ጎን ለጎን መጽናናቱን ስለሚሰጥ ተጽናናው ያቺ ለኔ አስቸጋሪ ጊዜ ነበረች ምን ታማ ነው ድንገት ነው ድንገት ነው ልክ የታምራት ደስታ አይነት ማሞት ነው ማሞት ይችላል ያው እግዚአብሔር ይከሳል እና ያቺ ለኔ አስቸጋሪ ጊዜ ነበረች ከዳግም ሀዘን ይሰውር አሜን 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 አው እንግዲህ ራስህን ምክንያቱም እንደያ ነገሮች ድባቴ ይፈጥራሉ በጣም አይ እኔ ኦሬዲ እንትም ብያለሁኝ በቃ አሁን ተጽናና ሌላ ታሪክ ውስጥ ነኝ ያለሁት በቃ አሁን ስራ ላይ ነው እኔ ስራ እረፍት የለኝም ስራ ነው ስክሪፕት በዚህ ታነባለህ ግጥም ትጽፋለህ ዜማ ትጽፋለህ እንደገና ራስን ቢዚ ማረው ጧት ተነስተህ ወካል ቴክኒክ ትሰራለህ ከራስ ሀዘን ተነስተህ አሁን ድንገት ሀዘን መቼም አንዳንድ ቦታ ይገባል በድንገት ሀዘን ውስጥ ያለፉ ሰዎች ግን ያን ያለፉትን አስቸጋሪ ሁኔታ ሲናገሩ ሊያጽናኑ ይችላሉ። አዎ ከራስ ሀዘን ተነስተ በዚህ ህይወት ውስጥ ለሚያልፉ ለጨነቃቸው ምን ማለት ትፈልጋለህ? በቃ አምኖ መቀበል ነው መጀመሪያ። አምኖ መቀበል ነው። ምክንያቱም አንተ ፈልገው አይመጣም። ያው ለጊዜ ጎን ለጎን አይደል ምን ሄደው? ሀዘንና ደስታ? አዎ ጎን ለጎን ስለምንሄድ በቃ አምኖ መቀበል ከዛ አይሆንም በቃ ብዙ ማማት እግዚአብሔር ይክሳል። ስለዚህ እንትን ማለት አያስፈልግም። እና መጠንከር ጥሩ ነው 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 ይሄ እግዚአብሔር አጠንክሯል እዚያ አብቅቷል እንዴ አጠነክራ ገና ዘይት በህይወትህ አንተን ሙዚቀኛ እንድትሆን ትልቅ ሚና ያለው ሰው አንድ ሰው ጥራ ብለህ ማን አለ ኤፍሬም ታምሩ እሺ በቃ አፌን የፈታሁት በኤፍሬም ታምሩ ዘፈን ነው ኤፍሬም ታምሩ በአንተ ሙዚቃ ህይወት ውስጥ በጣም ትልቅ እንደ የመጀመ እንደውም ላስ ነይሊ የሚለው ካሴት በ1976 ሲወጣት ገና ተማሪ ነኝ በሳምንት ውስጥ ሙሉ ካሴቱን አጥንቻለሁ ከሙድሪት አው ማለት በቃ ቀበሌ ውስጥ ዝም ብለ መዘመር ነው ምናምን ነው ይሄ ሆነ የኔ ነው ብለ ሞዴል የምታረገው ሰው የለም ግን ሙዚቃ ማዳመስ ጀምር ያው ሬዲዮም ምንም የለንም ሙዚቃ ቤት ጎራፍ ላይ እንደዚህ ነው እንደምንሰማው ከዛ በቃ ኤፍሬም ያየውጣበትን በተለይ ነይሊ የሚለው ካሴቱ በልብ በማይጠፋ ያንተ ጊዜ ማርቲስት ክፍል ውስጥ ዘፍኖ ነበር እዛ ወደ በቃ ሙሉ ለሙሉ ወደ ኤፍሬም ይሁንኩኝ ስመጣ መቶ አለቃ ደመና ይባላል ጠራኝ ጎበዝ ሙዚቀኛ ነው ናስቲ ንጉሴ ደመና ነው ይባላል ናስቲ አለኝ ቆንጆ ድምጽ አለ ከለር አሪፍ ነው ከኤፍሬም ግን ውጣ አለኝ ለም ውጣ የራስን ከለር ይዘይ አለኝ እንዲህ የሚመክር ሰው ደግሞ አይታጣ እግዚአብሔር እና እኔ አሁን የሁሉንም ዘፈን ዘፍናለሁ ኢቭን የጋሽ ጥላሁንንም እጫወታለሁ ግን በራሴ ከለር ነው የምጫወተው እና ጥሩ ነው እኔ ለማንኛውም ስመክርም ሳስተምርም ቮካል ራሳችሁን ሆናችሁ ውጡ ነው የምለው ዞሮ ዞሮ አፍ መፍቻ ይኖረናል አዎ አፈን ከፈታ በኋላ ዞር አዎ የሆነ ሰው መስለት ጀምራለህ ግን እዛ ውስጥ ሰጠመህ መሞት የለም የራስን ደሞ ማነታ ሻራ ኬኔዲ መንገሻ እንዳለው ማለት ነው ሙሉ ልብሱን ለሰው ሰጥቶት
ወር ሙሉ አረጋውና ካንድ ወር በኋላ ሲያ ያንኑ ልብስ ለብሷል። ደረይ ራስህንም ታላርግበት ይምን ሙሉ ኬኔዲ እና አንዳንዴ ይሆን ነገር ያምርልህና ያምርብህና የሆነ ጊዜ ድረስ ትሄዳለህ ግን የራስን ጣል ካላረከው አሪፍ ነው። በቃ እኔ በቃ መስፈን ጥሩ ነው ግን በራስ ከለር ሲሆን ደስ ይላል። ሁላችንም ክለብ እንሰራለን። እኔ አሁን ጋሽ ማሙድን የነጌታቸው ካሳን ምናምን ጫወታሉ ብያለሁ ግን በራሴ ከለር ነው ጫወተው። በራሴ ከለር ስትጫወት አዲስ ነገር ይዞ ነው የመጣ። የሚገርም ጆሮ ይሰጣል ሰው አዲስ ነው ጥሩ አርገ ተሰራውለ ጆሮ ይሰጣል ዲ የማሙድ ነው ግን ጥሩ ይዘፍነዋል የሚል ነገር ታገኛለህ። ጦሩ ቤት እየሰራ ላንተ ልዩ ቦታ አንተን ድምጻይነት አውቆ በዚህ ደረጃ መውጣት አለብህ ብሎ ሼፕ ያደረገስማን ያገዘ ያው ቀደም የነገርኩ ነው። በመጀመሪያ ደረጃ ሙዚቃ አስተማሩኝ ኮኔላ ሰፋ ግርሙ ናቸው። ሁለት ሌላስ ማለት አስተማሩኝ ናቸው። አሁን ደግሞ አማራ ብላት የሚባል ነበር እሱ ሶልፌጅ ያስቆጠረኝ በጣም ኢንተርናሽናል ሙዚቀኛ ነው። ታቀዋለህ አማራ ብላት ኔዘርላንድ ነው የሚኖረው። ኦ ኢንተርናሽናል ሙዚቃ ሶልፌጅ ያስቆጠረኝ እሱ ነው። ከዛ በኋላ ነብስኒ ማረው ሻምበል ወንድሙ ዘውዴ በጣም በቃ እንደውም እሱን ነው አብዛኛው ነገሩን የተከተልኩት። በነገራችን ላይ ዘፈን ማን ነው እንትን የኛ ክፍል ሌላ ክፍል ነው ብያለሁ። ምን ሰለጠነው ምድር ጥሩ ሙዚቀኛ ውስጥ ነው። እኛ ክፍላችን ትግራይ ነው። እሺ እና ምን አረኩኝ እኔ እዚህ ኦርኬስትራ ውስጥ ለመቆየት ሁሉ ነገር ትቼ ዳንሰኛ ሆንኩ። ሰውነቴ ነው ማለት ግን ተዋጣልኝ። አረ ተው ሙጣን በጣም አይለኛ ዳንሰኛ ነበርኩ። ዋው በጣም ተዋጣልኝና ከገና ዳንሰኛ እሺ መስራይ ቤቱ እየሰፋ ነው። አዎ እና ተዋጣልኝ። እንደውም አስተውሳለሁ 78 ምናምን ይሁን የምድር ጦር ካላንደር አለ ሲወጣ የካላንደሩ እንትን አርጎኛል በዳንስ ቤስት ዳንሰር ተብዬ። ዋው እና ወንድሙ ዘውዴ በዚህ በጣም ሼፕ አርጎኛል። ነብሱን በገነት ያኖረው። እሱም እንደ በቃ እሱን ነው የተከተልኩት ያልኩ። ሙዚቃ ኮምፖዘር ነው፣ ዳንስ አሰልጣኝ ነው፣ ቤዝ ጊታሪስት ነው፣ ድራመር ነው፣ ሁሉን ነገር ነው ሰውየው። እና ይሄ ልጅ የት እንደሚደርስ አታውቁም ብሎ ትንቢቴን የተነበየልኝ ሰው ነው። ዋው እና በቃ ያው እንግዲህ ያለው ተሳክቷል። በብዙ ዘርፍ ያው እዚህ ተሳክቷል። ምክንያቱም ያ ቤት ማለት አሁን ጦሩ ቤት ትልልቅ ሰዎችን አፍርቷል። በጣም ካፈራቸው መሃል ጌታቸው አስፋው ያው እንደ በጣም ጌች ባንተ ህይወት ውስጥ ራሱ ትልቅ ሚና አለው አይደለ? አዎ እንደውም እኔ እዛ ብልጥ ነኝ የደነስኩኝ ዘፈን ነው የምሰማው እና ግጥሟን አንድ አድርጋል ልቅም አድርጌ ነው ልክ ትግራይ ሲሄድ የጌታቸውን ዘፈኖች ነበር መጀመሪያ እዛም ዘፈን የነበረው የጌታቸው አስፋው። አዎ እሺ። እና በጣም አንዳንድ ቀን ስነግረው እንዴ ምን ጉድ ነው ይለኛል። በጣም አሪፍ አሪፍ ዘፈኖች እሱ የረሳቸውን ዘፈኖች አቃቸዋለሁ። እና ጌቾም ለኔ ትልቅ እንትን አለው እዚህ እንዲያመስግነው አቤቱ ቆዳ በጣም በጣም ሞቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ ቨርጂኒያ ዲሲ ላይ የመኖሪያ አለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት ሲልቨር ስፕሪንግ ቢዩቲ ሰፕላይ። የውበት ነገር ሲነሳ Silver Spring Beauty Supply ጎራ ሲሉ ለሴቶች ሂዩመን ሄር የሚሰፉ የሚጠለቁ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ። ለሴትም ለወንድም የሚሆን የፊትና የጸጉር ቅባቶች፣ ሻምፖ፣ ኮንዲሽነር፣ የጸጉር ቀለሞች፣ አፍተር ሼፕ ቢፈልጉ አይላሽ፣ ሁሉም አለ በየአይነቱ።
የጸጉርና የጺም መቁረጫ ማሽኖች፣ የተለያዩ ቅባቶች እንደዚሁም የጸጉር ቀለሞች ይገኛሉ። Silver Spring Beauty Supply ሁሉም የሚገኝበት በአንድ ላይ። ካሜራስ ጌቾ ያያየን ጌታቹ አስፋው ያያየን ጌቾ ጋሽ ታምራት ሙላ አብረን ነበርን። አዎ ሲማር እና እንደውም በጣም ኃይለኛ ደንሰኛ የተባልኩት በጋሽ ታምራት ሙላ ዘፈለ ሰበቡ አይደለም አይደለም እንዴት ነው ጌቷ ገጠር ነው ትውልዷ ከተማ ድምጹ እንደ ሙዚቃ አለው ልዩ ዜማ ዛሌ ተወኛልኩ ስማ ረተው እና ድሮ ዳንስ እንዴ ነበር ሶስቴ ደግሞ የሚባል ነበር ረተው አዎ ከዛ በኋላ ዘፈን እንዴት እንደጀመርኩ ልንገር አሁን በቃ አንገቴን አስገባው ዘን እንደምቆያውኩኝ ቀጥታ አማርኛም ለኔ መስፈን ከበሬታም ነው እነሱ ይያሉ እንዴት አማርኛ ዘፈናለሁ ጌታቸው አለ ጋሽ ታምራት አለ ንጸዳለ ገብረ ማርያም አሉ እንዴሽ መብራቴ ምናም ትልልቅ ጽፋጆች ዳምጣው አየለ ምናም አሉ እንዴት አማርኛ ዘፈናለሁ ስለዚህ እዚህ ቤት ውስጥ ማይዘፈነው እንግሊዘኛ ነው ኦ አልኩና የኩሌን ዘገንግን ነብሊዮሽንን ምናም እናጠነው የዛን ዘመን የዘመኑ ነበር ቶን አስበው እንግሊዘኛ እየዘፈንክ መደነስ በዛን ሰዓት ዲኩሌን ደጋገትኛው ነፍሬሽ conversation እንዴ ስኪ እንደው ለተመቀደ going round people talking about who is come to town love me lady pretty as can be በቀቶ ይታል ሌላ ነገር ውስጥ ከተጥቂ ነው ወርጃ ታቶ እሱን ምናምን እንዴ በዛ ነው ሌሎቹ ትልልቅ ዘፈን አንዴ ከዛ በኋላ ከዳንስ ጋር ስለሆነ ቶፕ ሆነ ነው ዘፈን መዝጊያ ታቅ በኩሌን ደጋግ ደግሞ ከንትንህ ኩሌን ደጋግ እነ ቢሊዮሽን ንካራቢያን ኩይንን ኩሌን ደጋግን ስዘፍን ሰዎች ከመልክ አንጻር ጥቁር አሜሪካዊ ነው አላሉ ነው አክሰንት አይ ያው እንደው በጥቁርነቴ ምናምን ያው ሊሉ ይችላሉ ግን ያው አበሻ ሞኒኮ ደም ያስተውቃል ሰይፉ ደም ዝም ብለ ወደ አታርቀኝ ምስጋናውን ግን እንዴ ለጌታቸው አስፋው ለዛ ካሜራ ላይ ጌጅ በጣም አመሰግናለሁ ሁሉ ለሁሉ አዎ እንዴ በጣም በጣም ጌጅ የጌታቸው አስፋው እንግዲህ በአደባባይ ያመሰገነ ነው ደስ ይላል ከመ መሰጋገን ነገር ምን ነበረች አንድ ዘፈን ሳትረካለ የማነው ስለያት ቅርቅር ንግግር ሳይኖረን ቀጣኛ ይንፍቀር ምን የጌታቸው ዘፈን ረስቶታል ጌታቸው ባክናልና እስኪ አብረ ዘፈን ይረስተታል ጌቾ ዱብ ይበልስኪ ጌቾን በልስ ዝነብ ዝነብ ጌቾ እንትን ነበርኩኝ በቃ ያው አንድ ያለ እኔ ትብርቴን ልርግፍ አርገው ለዛ ይገባውት በቃ ስቦኝ ስለሆነ ሁሉ ነገር ለኔ ክፍት ነው በቃ በቃ የሰማሁትን ቀጭ ነው ዋው ፒያኖ ጋር ጠጋ ሲያስንተ ሲሉ ጣታቸው አንዴ እንደውም ከአንድ አለቃችን ጋር ተጣልቻለሁ እንደዚህ ይጫወታል እኔም ገና መሞከሬ ነው እና ብቻውን ነው አዳራሹ ውስጥ ቁጭ ብሎ ተመስጦ ሙዚቃ ኮምፖዝ እያደረገ ይሁን ምን ያደርግ ይጫወታል ከኋላው ቀስ ስብዬ ጣቱን ነው ማየው የጌቾን የጌቾን አይደለም የሌላ አለቃይ ነው እና እየተጫወተ ነው በቃ ተመስጫለሁ ለገባው ሁሉ እንደው ለክ መጨረሻ እንዲ ፈጠነ ፈጠነና እንዲ ብሎ ሲመለስ ቢቺ ትንሽ ወንጣቱ እንዴት ነው እንዴት ነው ያረካት አላልኩትም ደንግጦ ድስ ብሎ ሰደኝ አረሰው ምን እና ግን ብዙ ሽምት ስሜት ነው በቃ እኔ ምንም አላወኩም እሱ ለካ ተመስጦ ውስጥ ነው ያለው እና ስም እንዴት አረካት ከኬቾስ ከሱ ካረሰው ዘፈ ሌላ አንድ አረማት ነው እቺሱን እቺን እንኳን አይረሳትም እንደው አልተጫወታትም እንደው የማነች መለሉ እስኪ የማናት የማን መለሎ የማናት የማን መለሎ ሲሰራ ሲያበጃትሉ ሰዋይቶ ለኔ ፈረደ ሰዋይቶ ለኔ ፈረደ ልቤ ሷን በጣም ወደደና አሯት ነጉደ የማናት የማን መለሎ የማናት የማን እንዴ ዘፈኔ ላታቅጭጭ ጌቾ ታምር ነው አራራጋ ገባ ቤተኛ ዋው እንዴ ለጌታቸው አስፋው ጌታ ነው ጌቾ
ዋው ሰው የለም በያፌን ሳይሞጠሙት ያመሰግናል ኮዛ ካሜራ ላይ እቻው ይላል በግባ እና ያው እንግዲህ ያው እነሱ ናቸው እኔን ያው ከልጅነቴ እነሱ ጋር ጌቾ ሲዘፍን ከፍል ለፊት ሆኜ ዳንስ ነጋሽ ተምራት ጋር ሁሉም ጋር እስከስተው ሁሉ ይያለውኝ የነ ዳምጣው አየለ አይደለም እንዴ ዘፈኖች ላይ አረ ምን እሱ ብቻ ማይክል ጃክሰን አቸ ነበር አረ ተው ብሬክ ዳንሰር በነበረ አሁን ኮሲ ዳካላም ይደንስ ብሬክ ይሞክራል አይ አሁን አሁን ባሁንማ ያን ጎረምሳው በዘመኑ ነው ነገር የሚያምረው አዎ ያ የዛን አማላይ የነበርኩ ጊዜ አይተዋል ፎቶዬ የዛን ጊዜ ቅንጥስጥስ ነበር እንደለው ግድግጭ የፊቱ መለዋወጥ ወደ መንጌ መምጣቱ አይገርም የሚበላውን ጠይቆት ነው መሰለኝ ኮሌል መንግስቱ እንደምን ይነገሩት እና ጎበዝ ነው እንግሊዘኛም እንደምዘፍን ታቀ ነበር አዎ አሁን እኮ አዎ የነ ቢሊዮን ይዘፍን ነበር ሰው ኮሌል ዘጋንግ እንደገና ደግሞ ካራቫን ኩዊን እነሱ ምናምን በጣም ጎበዝ ነው እና ሁለገብ ነው ራሱን እንትን ግን እጂ ይልክ የማነሽ የማን መለሎ ሚሊዮን ሲሰራው ባንተ ድምጽ ናፈቀኝ ይሳብ አልተነጋገረ የማን እቸማን መለሎ የማን እቸማን መለሎ ሲሰራ ሲያበጃቶሎ ሲሰራ ሲያበጃቶሎ ወንድሮስ በኔ ፈረደ በንድሮስ እኔ ፈረድ ልመሷል መጣም ወደደ ናብራት ነጎደ አቤታዊ ሶማስራ ያበላሸውትን አቃን ነው ጥሩ ነው አይ አቃን ነው አይ ምን መጭ አሁን እኮ በቃ ይሄ ዘፋኝነቱን ይወት እየቶ ወደ በርቡዳ ላይ ሱጋና በቀሲ ለዝቡ እኮ ይነሳል በደስ በጣም ተዋጣለት ተዋናይ እየሆነ ነው በጣም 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 ራሱን እንትን ይላል እና ሁሉ ለገብ ነው እኔ በጣም ነው ደስ የሚለኝ እኔ ራሱ እኔ ትንሽ ቀዝቀዝ ስል ምናምን እንትን ሲል ይመክረኛል እንትን ይለኛልና መንፈስ ያነቃቃል ሁሉ ለገብም ነውና በጣም ወዳጆች ናቸው ግልጽም ልጅ ነው ቢያንስ እሱ ወደዚህ ሙያ ሲገባ ልክ እንዳንተ ዛውን በሮ ለቁጭ ብዬ እንትን ልነበር ተፈተነዋል ያስፈልጋል ምንን አፕሩቭ እንደዛ አድርጋለሁ አሉት እንዴ ሌሎቹ አይ ነው አንድ ላይ አንድ ድምጽ አሉ አሉ እንጂ ሁሌሎቹም አሉ ያው እንደዛ አይ ግዜ ላይ ነበረው ኮሜንት ምን ነበር ማለት ሁላችሁም ባደ ድምጽ ነው ነጥብ ይለያያል ግን አንተ እንዴ ብለህ እኛ ጥሩ አርገን ምናምን እንትን ወዳው ነው የተቀላቀለውና በነገራችን ላይ የክፍሉንም ራሱ እነሱ ከመጡ በኋላ የተለወጠው አዲስ ስታይል እና እንግሊዘኛ ዘፈን አይዘፈንም ነበር እዛ ያኔ ምናምንና በይዘትም ባቁንትን በደንስ የመጀመሪያው ነኝ እኔ ወጣት የተገነባ ነበር እንዴ ቦዲም ቡሊን ደጋንግ አው እና በጣም አሪፍ ነው አሁንም ጎበዝ ነው ልጆቹም አድርገውለታል በሐዘንም በደስታም አላችሁ አንድ ላይ ናችሁ አው ብዙ ጊዜ የህይወት ሁኔታ የሆነ ጊዜ ላይ አብረት ሰራና ከዛ በኋላ ስትለያይ ሁሉም ነገር ያበቃል እኛ ረጅም ጊዜ ነው አልተለያየንም እንደውም ጌቹ ከኔ ይልቅ ትልቅ ታሪክ ያለው ከኔ ታላቅ ወንድም ጋር ነው እነት አዎ አይደል ገጭ አሁን ጩጬ ነኝ ይያልከ ነው አይደለም ጩጬ ነኝ ማለት ሳይሆን እሱም ያቃል ያው ደንም ያው ታው እነት የታላቅ ወንድሜ ጋራ አብረው ነበሩ ቤተሰብ ከዛ ነው ታንከኛ አብረው ነበሩ ከገጭ ከዛ ነው ይሄ ሰውዬ ብለው እንዲያውጥተው ወደ ሙዚቃው ለድር ጦር ውስጥ አምጣው እና ላይ ለጌችም መባከ በጣም ጌች ኮራሰ ምክንያቱም ብዙ ድምጻያኑ ሲያመሰግኑት ሰማለሁ ብዙ እንግዲህ የሆነ ወቅት ላይ ትንሽ ዞር አለና ብዙ አድናቂዎች ሁሉ ግራ ገባቸው እኛም ስናፈላልገው ነበር ተወዳጁ አቀንቃይ ሚካኤል በላይነ ስምን ያነሳል ሁሌ ኮንኮርድ እንዴት አብራችሁ ስትሰሩ እንደነበር በጣም ከብዙ በጣም ዝነኛ ከሆኑ ድምጻያን ጀርባ እንዲህም ግዲህ መመስገን ያለባቸው የተለያዩ አቀንቃኞች የሙያ ሰዎች አሉና በአደባባይ እናመስግናቸው ብየሩ ጌቺ በጣም እድሜ ከጤና ይስጥልኝ እንደው ስራ ላይ ከሙያው ውጪ ያላችሁ ቤተሰብ ግንኙነት ምን መስላል ለምሳሌ ልጆቻችሁ ወይ እናንተ ወይስ እናንተው ጋር ግንኙነት ነው ያበቃው አይ አይደለም እኔ አሁን ልጆቼን ያቃለሱ ጌቹ እኔም የሱ ልጆች ያቃለሁ
ግግኒናችን ባለቤቱን አቃታሉ። ሁሉም በቃ በደንብ ነው የምንተዋወቀው። እንደው አንድ ቀን እንኳን እንደው መዝናናት ሲያምረን ሁሉ እንዲሁ ተገናኝተን እንዝናናለን፣ እንጫወታለን። የወዲ ወዳችንን ብዙ ጊዜያችንን አብረን ነው የምናሳልፈው። እንደውም ረጅም ጊዜ ምድር እንትኔ ብሔራዊ ቲያትር የሰራ ነውን ያህል ኪንግስ ሆቴል አብረን ተጫውተናል። ነብሱን ይማረው ጆኒ እኔ እሱ ሆነን ብዙ ጊዜ ተጫውተናል። እና የእንትን የለንም ክፍተት አልነበረንም። በቃ ረጅሙን እድሜ አብረንን ማለት ይቻላል። በተለይ እኔ ከዛ ከመጣው በኋላ በቃ አብረን ያለነዋል። ሙያ ይጠራሃል። ምንድነው መሰለ ልትለያይም አትችልም። እና መሰረቱ ካማረ በዛው ነው የሚቀጥለው። እና እኔ የገረመኝ አዋሳ ሄዶ ነበር ከሰራዊቱ እንትን ካለ በኋላ ራሱን ለማውጣት ባደረገው እንትን ላይ ሙዚቃ ሲያጠና መጫወቱን አላቅም ነበረ። በአንዴ እዛ ተለውጦ መጥቶ ኪቦርድ ይጫወታል፣ ግቢ ጊታር ጊዜ ሲጫወታል እዛ ሁሉ ገቡ ነው ከቻ። አዎ ናሳይ እንዲ አሜዚንግ እንዲ ምንድን ነው የነገር ኪትን የመጣው ምናምን ስለው እንትኑ ክፍት ነው ለማወቅ የሚያደርገው ነገሮች በጣም ጎበዝ ነው። እዚሁም ብሔራዊ ቲያትር እንትን እያለን ቮካል ኤክሰርሳይዝ እንትን ይለን ነበር። አንድ ሲዲ አለ ከውጭ እንትን ያለው አይደለም፣ እና በዛ በሲዲ ይከፈታል። ከዛ ኪው እንትናችን ድምጻችንም ሞርደን ምናምን ብለን ቀይ ቀጠን ያለ ሻይ ጠጥተን ወደ ኤሬርስ የምንገባው እና በጣም ባለ ብዙ ተሰጦ እንትን ያለው ነው። እና መቼም ብዙ አልተወራላችሁም እንጂ ከጦር ጋር ሆናችሁ ባለፈው መንግስት የተለያዩ ቦታዎች ላይ ሄዳችሁ አገራችሁን አገልግላችኋል። አዎ በጣም በዛ ሂደት ውስጥ ያጋጠማችሁ ምክንያቱም የተለያዩ አደጋዎችን ሰማ ነበር የሚያጋጥሙ የመኪና ግጭት ሊሆን ይችላል ወይ ደግሞ የተቀበረ ነገር ፈንድቶ ሊሆን ይችላል እና እንደዚህ እግዚአብሔር ሁለተኛ እድል የሰጣችሁ ከሞት ያመለጣችሁበት አጋጣሚ አለ? እኔ ያለኝ ከባድ ጦርነት የተባለ ጊዜ ያው ጌቸው የሚያውቀዋል ሽሬ ላይ የነበረው ከባድ የሙት ሽረት ትግል የነበረበት ጦርነት ላይ ነው። እና ጦሩን ልናነቃቀ ለስራ ሄድን። ጦሩን እያነቃቀን እያለን ጨረስን። ከሁለት ቀን በኋላ በስነ ስርዓት ኦፕሬሽኑ የውጊያ ኦፕሬሽን እንደሚጀመር ኢንፎርሜሽን አለን። ጦሩን ያው እንግዲህ ግፋ ብለን ምናምን ከሻኘን በኋላ ወደ መቀሌ ነው የምንመለሰው። ስንመለስ ስንሄድ በሶስት ሄሊኮፕተር ነበር ሄድ ነው ስንሄድ ማለት ነው። ስንመለስ አንድ ዳኮተ አውሮፕላን መጣ እና እቃችን ተጫነ ምናምን አለ እና ሰባሰው ትርፍ ቦታ አለ እንትን የሰባሰው ቦታ የግድ እዚህ መቅረት አለበት። ሰባሰው በቃ ቦታ የለም ለሰባት ሰው ምናምን ተባለ እና ያው በፍቃደኝነት ትባላለ፣ እምቢ ካል ከአንተ ትባላለ፣ ወታደር ነ ስለዚህ ነው። ከዛ እኔ ሁሉም ዝም ሲል እጄን አወጣሁ። ልባርክ እንግዲህ ጦርነት ሊጀምር ነው፣ ግዴ ለብቀራለሁ ነው እኔ እቀራለሁ። ዞሮ ዞሮ በማግስቱ ትሄዳላችሁ ነው። እጄን አወጣሁ እና እኔ እቀራለሁ አልኩ። ከዛ እንዴ አስር አለቃ ዝናቡ እንዴት ነው እንዴት ረተው ምናምን፣ ነገ እኮ ጦርነቱ ይጀምራል። እንዴት አይደል እነሱ ወታደር አይደሉም እንዴ? እኛም ወታደር ነን፣ እነሱ ወታደር ናቸው፣ ይጀምራል ምናምን። እዛ ሁለት ልጆች ያው ከኔ ጋር በእኔ ጨዋታ እኔ ጋር ጨዋታ አለ ብዙ ጊዜ ሁለቱ ባረ እንደው ከዚህኔ ጋር ስንጫወት እናድራለን ብሎ ሁለቱ እንትን አሉ። አራቱን ግን አንተ ተብለን ቀራደር። እሺ እዛ በማግስቱ እንትን ሄሊኮፕተር ይመጣላችኋል ትሄዳላችሁ ተባለ። ለካ እንደሄዱ ልክ መቀሌ እንዳረፉ ማለት ገርገንበስ አውሮፕላን ማረፊያ ይባላል እሱን አልፈ ወደ ኢላላ የሚባል ቦታ ነው። መቀሌን አልፈ ወደ ኢላላ ነው የሚሄዱት እና እንዲህ እንትን ቦታ ያለው እና በኦራል ላይ ነው የተጫኑት። ሲሄዱ እያለ አህያ ገባበት። አህያውን አድናለሁ ሲል የሆኑ አሮጊት አሮጊቱን አድናለሁ ሲል ይዟቸው ገደል። እዛ ጠዋት ተጠራን። እናንተ ወታደሮች እንዴት ናችሁ? እናንተ ወታደሮች ናችሁ አይደለም አሉና እንዴት አደስ አንዳንድ ችግሮች ተፈጥሯል፣ ስትሄዱ ምንም ነገር እንዳይሰማችሁ እሺ አሉን። ሄሊኮፕተር መጣ፣ መቀሌ ወረድን። ስንሄድ ግቢው ለቅሶ ነው፣ ብዙ ልጆች ሞተዋል። ወደ ሶስት ልጆች የተሰባበራል፣ አካል ጉዳት ይደርስበታል።
እና እንደዚህ እግዚአብሔር ከዚህ ጉድ ውስጥ አውጥቶኛል እኔ። ስለዚህ ሁለተኛ ድል ነው እግዚአብሔር ይሰጣልና ባደረገው የሚገርም ነገር የወጣሁት የገብርኤል ቀን ነው። እስካሁን ድረስ አምላክ ገብርኤልን ዘክራለሁ። ኦ እንኳን አተረፈ ማለት ጌቻ አለ። ብዙ ነገር አለ። ምንድነው መሰለ አንድ ጊዜ የጦር ኃይሎች አንድነት የሙዚቃ ቡድን እንደ ከህዝብ ለህዝብ እንትን ተቀጥሎ ተዘጋጅቶ ነበርና ለሰራዊቱ የዞርን የማነቃቃት እንትንና መዝናኛም እንትንላለን ሙራሉን እንትን ለማለት በታይ ጦር ፖለቲካ መምሪያ ታዞን ያንደርግና ከየኮሩ ከየክፍሉ የተውጣጣን ነው እዛ እንትን ያለውና አንድ ጊዜ አስመራ ገብተን አውጋሮ የሚባል አንድ መጨረሻ እንትን ብዙ ሰዎች ያለቁበት ቦታ አለ። እዛ ኮንሰርት አድርገን ስራ ሰርተን ስንመለስ ለካ መንገድ ላይ ጠብቀውናል። የት ነው ምናርፈው? ከረን ነበር መንገባውና ከረን ለመግባት ደግሞ ከአውጋሮ በጣም ትልቅ ተራራ ነው። ምንድነው በእንትንሱ ሳልበላ ነው የሚባለው። እንደው ሳልበላ ልሞት ነው ወይ ነው የሚለው። እዛ ላይ ከወጣ እንዴ ሳልበላ እዛ ላይ እንወጣለን ምናምን የሚባል ነበርና ከዛ ተጭነ ሂሩት በቀላለች ምናምን ነጥለው ሁሉም ነው አለና ከዛ ስንወርድ አንዱ ኮሮኔል የሻቢያ ነው እኛ ደግሞ የመንግስት መስሎን አለፈን አይቶን ለካሱ ያጠና ነው። ከዛ ምንድነው የተደረገው? ውሃ በእንትናለ ውሃ መኪና ምንድነው ቦቴውን እንደ ድልድይ እንደዚህ መንገዱ አዘግቶታል። ገልብጦት ተገልብጦ በዚህ መኪና አልፈም በዚህ መኪና ዘግቶታል። እዛ ጋር ግዜ ስንፈጅ ታርጌት ገብቷል በመድፍ ሊመቱን። ከዛ በኋላ የፖሊስ ሙዚቃ ክፍል እንትና ጀነራል ኮሮኔል አያሌው አባቴ ሞት እኔ ምንትን አክሽን ልወስድ ነው ከፈለም ከተባለ እናንተ ትከፍሉኛላችሁ ይሄንን ወደ ገደል መግፋት አለብን ተባለና አዘዘን ይዘ ኮሮኔል። ከዛ በኋላ ተገፋና ገደል ከተት ነውና ሄድን ቁልቁለቱን ወርደን ዳገቱን ስለወጣን እዛ ቦታ ላይ መድፍ ማአት ኦሬዲ ታርጌት ከተት በቶክስ ተመዝግቧል ማለት ነው። ቦታ እንደዛ አድርገውን እሱ በወሰደው አክሽን እኛ ዳነን። ለአንተም አሁን ሁለተኛ ህይወት ነው እንዴ? እንዴ እግዚአብሔርን አመስግና እንዴ። እግዚአብሔር ይመስገን። እግዚአብሔር ኢትዮጵያን ታሪክ ወደ ኋላ ተመልሰስ ታዩ በቃ የወንድማማቾች የርስበት ግድ በጣም አለመደማመጥ እኮ አዙሪት ወተን በቃ የወንድማማቾች ቆፍ የመረዳዳት ስሜት ሀገር በጣም ትልቅ ሰፊ ሀገር አለ። ግን ደግሞ ታሪኩ ባጠቃላይ የመገዳደል በጣም የሆነ ድሮም አለ አይደል? በጣም ነው የሚያመው። በጣም ነው እንደ ካንድ ቤት እኮ አንዱ የሻቢያ ወታደር አንዱ የደርግ ወታደር ሆኖ እኮ የተቆሳሰሏል። ወንድም ነው እና በጣም ነው የሚያሳዝነው። እና እንደው እግዚአብሔር ከዚህ አውጣን ነው የሚባለው። ምን ዘመን እንደው ከዚህ ፈዳው? አዎ አለመደማመጥ ነው። ብንደማመጥ ኖሮ አንጠፋፋም ነበር። ስለዚህ እኔ ዛሬን ፈልጌ ስላላገኘሁት ነው እንጂ ኦሮሞ ላይ ሊደርስ ይችላል፣ ትግሬ ላይ ነው ይችላል፣ ኡራጌ ላይ ነው ይችላል፣ ወላይታ ላይ አላቀውም ሊደርስ ይችላል። ስለዚህ እኛ ቅይጥ ነን፣ የተጋመድን ታሪካችንም የዛን ያህል ነው። ይቅርታ አድርጉልኝና ነጮች ዋሻው ሲኖሩ ኢትዮጵያ ሀገረ መንግስት መስርታ በንጉስ ትገዛ ነበር እንዳለመታደር ኋላ ቀሮች አደረጉ። ነገ ደግሞ ፍተኞች ልንሆን እንችላለን አይታወቅም። ፍተኞች ኋላ ሲሆኑ ዋለኞች ከፊት እንሆናለን። በጌቾ ትንቢተ ጌቾ ተወዳጅና ተቀኝ ጌታቸው አስፋውን አመስግኑልኝ። ያው ሰርፕራይዝ ላድርግ ብዬ ነው። ተመስግነልን እንዴ? አመስግነልን ያው ባደባባይ ያመስግኑልኝ።